የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ የነበሩት ብፁዕ ቅዱስ አቡነ መርቆሬዎስ ጸሎተ ፍትሐት 26 ዓመታት በፓትርያርክነት ባገለገሉበት በዋሽንግተን ዲሲ የደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ተካሂዷል። በሥነ ሥርዓቱ ላይ አምባሳደር ፍጹም አረጋን ጨምሮ ብፁዕ አባቶች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት መዘምራንና ምእመናን ተገኝተዋል። ብፁዕ አቡነ ፋኑኤል ዋሽንግተን ዲሲና አካባቢው ሊቀ ጳጳስ እንዳሉት ብፁዕ ቅዱስ አቡነ መርቆሬዎስ በአሜሪካ በነበራቸው ቆይታ በስደት የሚገኘውን ወገን በማጽናናት ቤተ ክርስቲያን በመመስረት ስላደረጓቸው ተግባራት አንስተዋል። እንደ ልባቸው ተነስተው ኢትዮጵያ መግባት የማይችሉ ብዙ ኢትዮጵያን እንደነበሩ ይታወቃል። እነዚህን ሁሉ አይዟችሁ፣ ይችም አሜሪካ ሁለተኛ ኢትዮጵያ ናት በማለት እያጽናኑ ለሕዝቡ መድኃኒትም ጭምር ሆነውት በእሳቸው ቃል እየተጽናና ክፉን ዘመን ተሻግሮ ያው እሳቸውም ክፉን ዘመን ተሻግረው እሳቸውም አብዛኛውም የኢትዮጵያ ሕዝብ እዚህ ያለው ዲያስፖራው ሀገሩ ለመብቃት የቻለው በቅዱስነታቸው ጸሎትና በሚሰጡትም ማበረታቻ ጭምር ነበር ማለት ነው። ሪፖርተራችን ንጋት በቃና እንደዘገበችው ብፁዕነታቸውን በማከልም ከኚህ የይቅርታና የፍቅር አባት እኛ ኢትዮጵያን ብዙ ልንማር ይገባል በማለት መልእክታቸውን አስተላልፈዋል። የቤተ ክርስቲያኒቱ የልዩነት ዘመን እንዲወገድ እርቀ ሰላሙ ላይ ብፁዕ ቅዱስ አቡነ መርቆሬዎስ ስለነበራቸው ድርሻም በአምባሳደር ፍጹም አረጋ ተጠቅሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገጠማት ማለት በስደት በነበረው ሲኖዶስ ወይም በአገር ቤት በነበረው ሲኖዶስ እየተባለ ይባል በነበረበት ጊዜም ያንን ወደ አንድነት ለማምጣት ብዙዎች በጸሎት እንደተጋችሁ፣ ይህ ህብረት እንዲመጣ እንደሰራችሁ ከዛ በኋላ የመጣው ውጤት ማሳያ ነው። በመንግስታችን በኩል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ስለሆነች ህብረቷን ጠብቃ አንድነቷን ጠብቃ ለሀገር የምታበረክተውን አስተዋጽኦን ታበረክት ከፍተኛ ጥረት እየተደረገ ነበር። ይህም ተጠናክሮ እንዲቀጥል የሁላችን ምኞት ነው። እንግዲህ አሁን የብፁዕ አባታችን እረፍት አስመልክተን ከእሳቸው ህይወት ታሪክ ያገኘነው እንዲቀርልንና የተጀመረው የደከሙበት ጥረት ያደረጉበት ያንን አጠናክረን እንድንቀጥል በታላቅ ትህትና እጠይቃለሁ።